በኢትዮጵያ 5 ጊዜ ሀገራዊ ምርጫ ተካሂዷል። እንደሚታወቀው በየአምስት ዓመቱ የሚካሄደው ሀገራዊ ምርጫ የአምስተኛው ዙር ምክር ቤት በዓለም አቀፍ ደረጃ በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ቆይታውን በአንድ ዓመት አራዝሞ ለ6 ዓመታት ቆይቷል። ይህ አምስተኛው ዙር ምክር ቤት እስከዛሬ ከነበሩት 4 ዙር ምክር ቤቶች የቆይታ ጊዜው በተለየ መልኩ ውጣውረድ የበዛበት አዳዲስ ኩነቶች የተፈጠሩበት ሀገራዊ ለውጥ የተጀመረበት እንደሆነም ይታወቃል። የአምስተኛው ዙር ምክር ቤት አባላት ህዝብን ወክለው በቆዩባቸው 6 ዓመታት ለሀገርና ለህዝብ ጠቃሚ የተባሉ ህጎችን አጽድቀዋል። ምንም እንኳን አፈጻጸማቸው በሚፈለገው ልክ ሆኖ ባይገኝም ምክር ቤቱ የ6ኛ ዓመት ጉዞውን አጠናቆ ዛሬ ሰኔ 30 ቀን 2013 ዓ.ም ምረት የመጨረሻውን ጉባኤ አካሂዷል። ታዲያ ምክር ቤቱ በ6 ዓመት ቆይታው በተለይ ሀገራዊ ለውጡን ተከትሎ ብዙ ውጣውረዶችን አይቷል፣ ፈታኝ ጊዜያትንም አሳልፏል። ለዚህም ምስጋና ተችሮታል። ኢትዮጵያ ውስጥ ከነበሩ የምክር ቤት ሂደቶችና ሁኔታዎች የተለየ ባህሪ ያለው አንደኛው በኮቪድ ምክንያት 1 ዓመት ጨምሮ 6 ዓመት ያገለገለ ምክር ቤት ነው። ሁለተኛው በምክር ቤት ዘመን ውስጥ በሀገር ደረጃ የመንግስት ለውጥ ተደርጎ ብዙ ፈተና ብዙ ችግር ባለበት ጊዜ ውስጥ በታላቅ የኃላፊነት ስሜት ከፖለቲካ አባላት ከሚጠበቅና ከሚታመን በላይ ራሱን ማሳየት የቻለ ኃላፊነት ወስዶ ሀገር ያሻገረ የህግ አወጣጥ ስርዓቱን በብቃት የመራ ስለሆነ ዛሬ የመጨረሻ መድረካችን ስለሆነ እኔም በኢትዮጵያ ሕዝብ ስም እንዲሁም በአስፈጻሚ አካላት ስም ከፍተኛ አክብሮትና ምስጋናዬን ላቀርብላችሁ እወዳለሁ። ፓርላማው በቆይታ ጊዜው በተለይ ከለውጥ ወዲህ ትልልቅ ሀገራዊ ውሳኔዎችን አስተላልፏል። በዚህም ሀገር እንደ ሀገር እንድትቀጥል ከፍተኛ አስተዋጽኦ አበርክቷል። በባህሪውም ለየት የሚል የምክር ቤት ዙር ነው የነበረው ማለት ነው። የተለያዩ አዋጆች ወጥተዋል። በክትልና ቁጥጥር ስራችን፣ በህግ አወጣጥ ስራችን፣ በህዝብ ውክልና ስራችን እንዲሁም በፓርላመንታዊ ዲፕሎማሲ ስራችንም በርከት ያሉ ስራዎች የተሰሩበት ጊዜ እንደነበረ ነው ማንሳት የሚቻለው። ስለሆነም በተለይ የ3ቱን ዓመት ሳስበው አሁን ላይ ሆኜ ዛሬ ላይ ሆኜ የመጨረሻ ጉባኤያችንን እያደረግን ስለሆነ በጣም ደስታ ነው የሚሰማኝ። በዚህ ልክ መተን ለዚህ መድረሳችን አንዳንዱ ጋር ምንፈርስ ሁሉ የሚመስል ነገር ነበረው። መደማመጥ ምናጣ የሚመስል ነገር ነበረው። ይህን ሁሉ አልፎ ይሄ ምክር ቤት ታሪካዊ ኃላፊነቱን ተወጥቶ ለዚህ በመድረሱ በጣም ደስተኛ ነኝ። አስተዋጽኦም ትልቅ ነው የሚል እምነት ነው ያለኝ። የምክር ቤት አባላት ቁጥር ሰፊ ነው። እነዚህ እንግዲህ በተለያዩ ተቋማት ላይ በመመደብ የቁጥጥር ክትትልና ድጋፍ ስራዎችን ሲሰሩ ቆይቷል። የህዝቡንም ሮሮ ወደ መድረክ በማምጣት ወደ ምክር ቤት በስብሰባ ላይ በማምጣት የህዝብ ጥያቄዎች ምላሽ እንዲያገኙ በተቻለ መጠን ጥረቶች ተደርጓል። በዚህም ተቋማት በተለያዩ ጊዜ የመሻሻልና የሚሰሩትንም ስራ ከህገ መንግስቱ ጋር በማያያዝ ህብረተሰቡን የማገልገል ስራቸው ከጊዜ ወደ ጊዜ እየተጠናከረ መጥቷል። በምክር ቤቱ 6 ዓመት የነበረን ቆይታ እጅግ በጣም በአንድ በኩል ጥሩም ነበር፣ በሌላ በኩልም ፈታኝም የነበረበት ሁኔታዎች ነበሩ። በተለይም ከለውጥ በኋላ የነበሩት ሁኔታዎች አገራችንን ማስቀጠል ከነበረበት ሁኔታ አንጻር እጅግ የተፈተንባቸው በርካታ ውሳኔዎችም ነበሩ። በእርግጥ ሁሉንም የምክር ቤት አባላት እጅግ ባማረና በተለይም ሀገርን በማስቀደም ብቻ እና ብቻ ብዙ ውሳኔዎች የተወሰኑበት ነው። ከለውጡ በኋላ ያደረግናቸው ውሳኔዎች በጣም ትልቅ ናቸው። ይሄ ነው ትንሽ የምትይው ነገር የለም እና ከለውጡ በኋላ ያደረግናቸው የህግ አወጣጥ ስራዎች በጣም ሀገሪቱን የሚለውጡ እና በጣም
እንዲህ አገሪቱ እንድረጋጋ የሚያደርጉ ውሳኔዎች ናቸው። በዚህ በሁለት ዓመት ውስጥ ያደረግናቸው ህገ ወጥ ስራዎች በጣም ትልቅ ናቸው ለማለት ይቻላል። በተለይም እኛ አጋር ተብለን በምክር ቤት አባላት እንደ ሁለተኛ ዜጋ ነበር የምንታየው። ሁላችንም ህዝብ ወክለን የመጣ ነው። ነገር ግን እዚህ ቤት ላይ አጋርና ኢህአዴግ ተብሎ አንዳንድ ውሳኔዎች ላይ እንዳንሳተፍ፣ አንዳንድ ውይይቶች ላይ እንዳንሳተፍ ሲደረግበት የነበሩት ሁኔታዎችም አሉ። ከለውጥ በኋላ ግን ሁላችንም እኩል መድረክ አግኝተን በአንዳንድ አዋጆችም ላይ የመወያየትም ውሳኔዎችንም እኩል የማስተላለፍም ድርጅታዊ መድረኮችም ላይ በተመሳሳይ ሁኔታ እኩል ግንዛቤ ኖሮን የምንሳተፍበት ሁኔታዎችም ነበሩ እና በአጠቃላይ ግን ጥሩ ጊዜ ነበር የሚል ግምገማ ነው ያለኝ። በሀገሪቱ በተከሰተው የህዝብ አመፅ በተለያዩ ጊዜያት አስቸኳይ ጊዜ አዋጅ ታውጇል። ያ አስቸኳይ ጊዜ አዋጅ በተለይ ሁለተኛ ዙር አስቸኳይ ጊዜ አዋጅ በዚህ ምክር ቤት ውስጥ ከፍተኛ ፍጭት የተደረገበት ምናልባትም ወሳኝ ተብሎ የሚታይ ነበረ። በሁለተኛ ዙር ላይ የተደረገ ክርክር አድርጎ በልዩነት የወጣንበት ሁኔታ አለ። አንድ ይሄ ነው። ሁለተኛ እርግጥ ብዙ ሀገሩን የሚጠቅሙ ህግ የወጣበትና ውሳኔ የተወሰነባቸው ሁኔታዎች አሉ። እነዚህ ትልቅ ነገሮች ናቸው ብዬ ነው የማስበው። የውሳኔ አሁንም በዚሁ በለውጡ ልክ ከለውጡ በፊት የነበረ አስቸኳይ ጊዜ አዋጅ ነበረ። ወደ ለውጡ ልንገባ በምንቃረብበት ወቅት ያንን የአስቸኳይ ጊዜ አዋጅ ለመሻር የሄድንበት መንገድ በጣም እኔ ትልቅ ትርጉም አለው። ህዝቡንም መንግስትንም ከማስቀጠልም ከማዳንም አኳያ ትርጉም ያለው ስለሆነ በዛ ወቅት የነበረው ነገር ትልቅ ትርጉም ይሰጠኛል፣ በዚህኛው ዙር ማለት ነው። የምክር ቤቱ አባላት በስድስት ዓመት የቆይታ ጊዜያቸው በርካታ ውጣ ውረዶችን ማለትም አስደሳች፣ አሳዛኝና አይረሴ ጊዜያትን አሳልፈዋል። እንግዲህ አስደሳቹ አሁንም ማነሳለ የዛ የአስቸኳይ ጊዜ አዋጁ መሻሩ በወቅቱ ማለት ነው በጣም ወሳኝ ስለነበረ ይከብዳል። አገርን በአስቸኳይ ጊዜ አዋጅ መምራት በራሱ ሳይኮሎጂካሊ ህዝቡ ላይም ጫና አለ፣ እንደ ህዝቡ ወክል ደግሞ እኛ ላይም ጫና አለ። በጣም ነበር ማይመቸው። እሱ መነሳቱ በሰዓቱ ትልቅ ትርጉም ስላለው ደጋግሜ ማነሳው ለእኔ ትርጉም ስላለው ነው። በጣም አስደሳች ነበር ብዬ ነው የምወስደው። በጣም ያስደሰተኝ በተለይ ጠቅላይ ሚኒስትሩ ቋሚ ኮሚቴዎችም የስልጣን ባለቤት የምክር ቤት አባላትም የስልጣን ባለቤት አድርጎ ከአስፈጻሚዎች ጋራ ያፈራረመበት ሁኔታ ሁሉ ነበር እና ይሄ በጣም ያስደሰተኝ፣ ምክንያቱም የስልጣን ባለቤት ናቸው የሚለው ከህገ መንግስት ባለፈ በተግባር መረጋገጥም ስመኝ ስለነበር ማለት ነው እና ይሄ በጣም ነበር ያስደስተኝ። የሽብርተኝነት አዋጅ ስናውጅ አጥንተው ነው ያቀረቡት። በእኛ አይደለም ጥናቱ የቀረበው፣ ያው ይታወቃል በተለያዩ አካላት በጠቅላይ አቃቤ ሕግ በብሔራዊ መረጃ በምን ተብሎ ነው የመጣው። እሱ ሽብርተኝነት ሁላችንም እናወግዘው ነው፣ ግን ደግሞ በውስጡ የሰውን ሰብአዊ መብት የሚጥስ ምርመራዎች ነበሩበት። በጣም ደስ የሚለኝ ይህንን አዋጅ አስተካክለን እንደገና አረመን ደግሞ ከለውጡ ማግስት ተስተካክሎ እንዲወጣ የተደረገበት ሁኔታ ነው ያለው። ይሄ በጣም ደስ የሚል ነው። በዚህ ፓርላማ ዘመን እኔ ከሁሉ በላይ አስቸጋሪ ብዬ የሚወስደው ከለውጡ አፈንግጦ የወጡ ኃይሎች በምክር ቤቱ ውስጥ የፈጠሩት ልዩነት በጣም የሚያሳዝን ነው። በአንድ አቅጣጫ የህዝብን ጥቅም በማረጋገጥ ሲሰራ የነበረው ምክር ቤት በተለያየ መንገድ በመጥለፍ ምክር ቤቱ ልዩነት እንዲፈጥር ከዛም ባሻገር ከምክር ቤቱ ተነጥሎ የወጡ የአንድ ክልል ምክር ቤት አባላት እሱን ሳስብ በጣም ነው የሚያሳዝነኝ። ምክንያቱም ህዝብን ወክሎ መጥቶ የህዝብን ድምፅ ጥሎ መሄድ እኔ በጣም በራሴ የሚያሳዝነኝ ነው። ምክር ቤቱ በጣም ያሳዘነኝና በጣም ያዘንኩበት አንደኛ በዚህ ከለውጡ በኋላ በዚህ በምርጫ አራዝመን
ስድስተኛ አመት ምክፈቻ ላይ ያንድ ክልል የህወሓት ተባላቶቻችን አንገባም አትግቡ ተብለናል በሚል ያው ፖለቲካዊ ውሳኔ ነው። ነገር ግን ህዝብ ማስቀደም ነበር። በዛ ወደ ምክር ቤት ባለመግባታቸው በጣም ነው ያዘንኩት። ምክንያቱም ይሄ ምክር ቤት ያንድ ክልል ምክር ቤት አይደለም ወይ ያንድ ብሔር ምክር ቤት አይደለም፣ የመላው ቆምንለት ወይ ደግሞ በጣም ጥሩ ህገ መንግስት ነው ብለን እምንከራከርለት ህገ መንግስት ላይ እንደተቀመጠው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ህገ መንግስት ነው ወይንም ደግሞ የቃል ኪዳን ሰነድ ነው እንጂ የአንድ ክልል ወይ የአንድ ብሔር ወይ የአንድ የፖለቲካ ድርጅት አይደለም። ስለዚህ ይሄንን ምክር ቤት ረግጠው በቀርቡበት ሰዓት በጣም ነው ያዘንኩት። ያልዘንበት አሁን ጁንታው ከሰሜን እዝ ላይ ካደረሰው ጥቃት በጣም ፓርላማም ብቻም ሳይሆን አገሩ ሙሉ በሙሉ ወደ ሀዘን ውስጥ የገባበት ሁኔታ ነው የተፈጠረው እና ይሄ በጣም በታሪክ ውስጥ የሚረሳ ጉዳይ አይደለም እና ይሄን ነው በምክር ቤት በጣም ያዘንበት። በሀገራችን የተከሰተው በተለይ ከህወሓት ጋር ተያይዞ የተከሰተው ሁኔታ ነው ለእኔ አሳዛኝ። ምክንያቱም የምክር ቤት አባላትን ጭምር ያጣንበት ነው። ኦልሞስት ከ38 የምክር ቤት አባላትን ያክል ተርሞ ሳያልቅ በዚህ ሲቹዌሽን ምክንያት ያጣንበት ሁኔታ መኖሩ ደግሞ ሳስበው አሳዛኝ ነው። እነዚህን ነገሮችን ማንሳት ነው። የሰዎች በከፍተኛ ደረጃ መፈናቀል፣ ኢትዮጵያዊነት እየተሸረሸረ የሄደበት፣ ዜጎች በዘግናኝ ሁኔታ የሚገደሉበት፣ እጅግ በጣም በሚያሳፍር ኢትዮጵያዊነትን ዝቅ የሚያደርግ የማይመጥን ግድያዎች መፈጠራቸውና ብዙ ዜጎች ደግሞ ተፈናቅለው ከቤት ንብረታቸው በጣም ጥሩ ኑሮ ይኖሩ የነበሩ ሰዎች እንዳልሆነ ሆኖ ማየት እጅግ በጣም ያሳዘነኝ የከፋኝ ነበር። ምክር ቤቱ በነበረው ሚና ሀገርን ከመፍረስ አደጋ የታደገና የለውጥ አመራሮች ወደፊት እንዲወጡ ያበረከተው አስተዋጽኦ ቀላል ግምት የሚሰጠው አልነበረም። ሀገራዊ ለውጡን በተሻለ መንገድ ለማሳለጥም ምቹ መደላድልን የፈጠረ ነው። ቀጣይነት ያላቸው ህብረተሰቡን ጥቅም የሚያረጋግጡ በተለይ ከለውጡ ወዲህ ያወጣናቸው ህጎች፣ የጸረ ሽብር ህግ የማሻሻል ጉዳይ፣ አፋኝ የነበረውን ህግ የመለወጥ ጉዳይ፣ የምርጫ ቦርድን ህግ የመለወጥ ጉዳይ እና ምርጫ ቦርድን ነጻ እና የሁሉም አገልጋይ እንዲሆን የማድረግ ስራ እየሰራንበት እኔ በጣም መልካም ስራ እየሰራንበት ነው ብዬ ነው የማስበው። ምርጫው ላይ በኮቪድ ምክንያት ምርጫው መራዘም አለበት ከሚል አምስተኛ ዓመታችን ላይ የነበረው ቻሌንጅ በጣም ከፍተኛ ነበር። ምርጫው መራዘም የለበትም፣ በወቅቱ ነው መደረግ ያለበት። ህገ መንግስቱም በአምስት ዓመት ነው ምርጫው እንዲደረግ የሚፈቅደው እና መጨመሩ አግባብነት የለውም። ለስልጣን ፍላጎት ነው፣ የራሳችሁን የስልጣን እድሜ ከማራዘም አንጻር ነው የሚሉ በርካታ ቻሌንጆች ነበሩ። ነገር ግን እሱንም ሀገር እንደ ሀገር ብዙ ሀገሮችን በዓለማችንም በኮቪድ ምክንያት ምርጫውን ያራዘሙበትም ሁኔታ ስለነበር ይህንንም ምክር ቤቱ በጥሩ ሁኔታ ተወያይቶ በአብላጫ ድምፅ የተወሰነበት ሁኔታም ያለው ያም ደግሞ ጥሩ ውጤት እንድናገኝ የበለጠ እንድንሰራ በዚች ዓመት ውስጥ ሀገራችን የተረጋጋች እንድትሆን ምርጫውም ምርጫ ቦርድም ሰፊ ጊዜ አግኝቶ በሰላማዊና በዲሞክራሲያዊ መንገድ እንዲካሄድ እችን አንድ ዓመት መግፋታችን ጠቀሜታው በጣም የጎላ ነበር የሚል ግምገማ ነው ያለኝ። የዚህ የሪፎርም የለውጡ አመራርም ወደ መድረኩ ወደ ፊት ለፊት እንዲመጣም ምክር ቤቱ የነበረው ድጋፍም አስደሳች ነው ለኔ። ምክንያቱም ከ2008 በተመረጥን ማግስት ነው እዚች ሀገር ውስጥ ነውጥ የተከሰተው። ህዝቡ መርጦ ሲያበቃ ለምንድን ነው ይህ ነውጥ የመጣው ብለ ስታስብ በጣም አስቸጋሪ ነው። ያን ሁኔታ ግን አልፈን እዛው ባለው ሲቹዌሽን ውስጥ ደግሞ ለውጥ የሚፈልግ ኃይል ተፈጥሮ ወደዚህ ለውጥ መምጣታችን የለውጡን አመራር ወደፊት እንዲወጣ ምክር ቤቱ ያው ትልቅ አሳይመንት ስላለበት ማድረጉ ለኔ አሁን ላይ ለምናያቸው ዴሞክራሲያዊ ለውጦች
ማህበራዊ ኢኮኖሚያዊ ለውጦች፣ ፖለቲካዊ ለውጦች የራሱን መደላድል የፈጠረ ነው ብዬ ስለማምን በጣም ደስተኛ ነኝ የዚህ ታሪካዊ ውሳኔ አካል በመሆኔ ማለት ነው። ፓርላማው ከጊዜ ወደ ጊዜ ሁለንተናዊ ለውጥ ያስመዘገበ የመጣ መሆኑ የሚታወቅ ነው። ነገር ግን ይህ የኢትዮጵያ ህዝብ ከመጠብቀው አንጻር ገና ሰፊ ስራን ይጠይቃል። እናም አምስተኛው ዙር ምክር ቤት ያስጀመራቸውን መልካም አፈጻጸሞች ማስቀጠልና ክፍተቶችንም ለይቶ ማስተካከል ከቀጣዩ ስድስተኛ ዙር የምክር ቤት አባላት ከፍተኛ የቤት ስራ ይጠበቅበታል። መጪው ብዙ ነገር ይጠብቋል። አንደኛ የለውጡ አቅጣጫ ተለውጧል። የህዝባችን ፍላጎት በከፍተኛ ደረጃ መጥቷል። በተለይ ዘንድሮ ህዝብ ከፍተኛ አደራ በምክር ቤት አባላት ላይ ጥሏል። ሰላማዊ የሆነ ምርጫ አነሰን በዛም ደግሞ ከበፊቱ የተሻለ ዲሞክራሲያዊ የሆነ ምርጫ ተከናውኗል። ህዝቡ ፍላጎቱን ገልጿል፣ መርጧል። ይህን ህዝብ በተገቢው መንገድ ማገልገል እንቅልፍ የሚሰጥ አይደለም፣ ጊዜ የሚሰጥ አይደለም። ስለዚህ ጊዜያቸውን ሰውተው ያላቸውን እውቀት ሰውተው በተቻለ መጠን የህዝብን ተጠቃሚነት ለማረጋገጥ ሌት ተቀን መስራት አለባቸው። አሁን ቀጣይ ስድስተኛ ዙር የሚመጣውን ተወካይ የሚሰጠውን ተልእኮ በአግባቡ እንዲወጣ ስራውን በአግባቡ እንዲወጣ ካለው ተነሳሽነት ከአሁኑ መነሳሳት ያስፈልጋል የሚል ሀሳብ አለኝ። ከኛ ካደረግነው በይበልጥ መስራት መትጋት ያስፈልጋቸዋል የሚል ሀሳብ አለኝ። ስለዚህ ይሄ ፓርላማ የህዝቦችን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጥቅም የሚያስከብር ሆኖ ማየት ፈልጋለሁ። እንግዲህ ቀጣዩ ፓርላማ በጣም ጠንካራ ነው መሆን ያለበት። አንደኛ ጥሩ ነገር ለውጥ ተጀምሯል። ዴሞክራሲን ኤክሰርሳይዝ ለማድረግ ሪል ለማድረግ የተጀማመሩ ስራዎች አሉ። ምክር ቤቱ ደግሞ ዴሞክራሲ ከሚገለጽባቸው የመንግስት አካላት የመጀመሪያው ነው ብዬ አምናለሁ። በተሳትፎ በራሱ በምክር ቤቱ የውስጥ አሰራርም ለህዝቡ በሚያደርገው ስራም ያንን ማሳየት አለበት። ከዚያ ውጪ በክትትልና ቁጥጥር፣ በህግ አወጣጥ፣ በፓርላመንታዊ ዲፕሎማሲ፣ በህዝብ ውክልና ስራዎችም ጠንክር ያለ ስራ መሰራት እንዳለበት አምናለሁ። የተለያዩ አሰራሮችን በማሻሻል አብሮ ከሁኔታው ጋር ኮፓፕ እያደረጉ መሄድ ከነሱ የሚጠበቅ ነው የሚል እምነት ነው ያለኝ። በቀጣይ የኢትዮጵያ የህዝብ ተወካዮች ምክር ቤት መሆን ያለበት ልክ እንደ ህገ መንግስቱ የስልጣን ባለቤት መሆን አለበት። በሀገራችን ላይ የአስፈጻሚዎች የበላይነት፣ የምክር ቤቱ ደግሞ የበታችነት መታየት የለበትም። ምክር ቤት ማለት የህዝብ አንደበት ነው። ምክር ቤት ማለት የህዝብ ወኪል ነው። የህዝቡን ችግር ነቅሶ የሚያወጣው ምክር ቤት ነው። ስለዚህ በዛ ልክ አስፈጻሚዎች መስራት ያለ መስራታቸውን የሚከታተል ምክር ቤት እስከሆነ ድረስ ለምክር ቤት የሚሰጠው ቦታ ትልቅ መሆን አለበት። ለምክር ቤት ያለን ግምት የወረደ መሆን የለበትም። ምክር ቤት በጣም ትልቅ ነው እና በዛ ልክ የሚቀጥለው ምክር ቤት ደግሞ ከኛ በተሻለ ሁኔታ የሀገራችንን ህዝብ ጥቅምና የሀገራችንን ህዝብ ሉዓላዊነት የበለጠ ያረጋግጣል፣ ያስከብራል የሚል እምነት አለኝ። ያንንም ነው ማየት የምፈልገው። የአፍሪካ ተምሳሌት መሆን አለበት የሚል ሀሳብ አለ። ምክንያቱም ኢትዮጵያ በምናይበት ሰዓት ያው ታሪኳን ወደኋላ ዞር በምንልበት ሰዓት ያልተገዛች ሀገር ነው። ስለዚህ ለአፍሪካ ለዓለም ተምሳሌት የምንሆንበት ሁኔታ ይፈጠራል። ለወደፊቱ ካለው አሁን ካለን ፖቴንሻል ለወደፊት ተምሳሌት ይሆናል የሚል ሀሳብ አለ። አሁን የሚመጣው ፓርላማ እናንተ ከነበራችሁ ጥረትና ትጋት 5-10 እጥፍ ማደግ አለበት። በእርግጥ ይህ ፓርላማ ባለፉት 3 ዓመታት ያለፈበት መከራ ብዙ ነው። ይህ ፓርላማ እንደ ኖርማል ፓርላማ የሚታይ አይደለም። ትልቅ ኃላፊነት የተሰማው ለብዙ ፖለቲከኞች አስተማሪ የሆነ ነገር ያየንበት ፓርላማ ነው። ይህንን ፓርላማ ስትወጣ የምትከፍለው ታክስ ላይ መጨቃጨቅ፣ ቤት ላይ መጨቃጨቅ ተገቢ አይደለም። በነፃ ያገለገለ ነው፣ ክብር ይገባዋል። ተከብሮ መሄድ አለበት። ክብር የሚገባው ስብስብ ስለሆነ ብቻ ደግሞ አይደለም፣ ልምድ አለው። ቢያንስ ሌብነት ልምምዱ የቀነሰ ነው። ይሄንን እያንዳንዱ ቀበሌ፣ ወረዳ፣ ዞን፣ ክልል መጠቀም አለበት ለራሱ ሲል። ይሄ ፓርላማ እንደዚህ የሚመሰገን ከሆነ አሁን የሚመጣው ደግሞ ሸክሙ በጣም ብዙ ነው። እኛ ሀገር ፓርላማ ደሞዝ አይከፈለውም።
እኛ ሀገር ፓርላማ ጥቅማ ጥቅም የለውም። እዚህ ኬንያ፣ ኡጋንዳ ብንሄድ ፓርላማ የተለየ ነገር ነው። በነፃ ነው፣ በአገር ፍቅር ስሜት የሚሰራው። ነገር ግን ዘንድሮ የተመረጠን ሰዎች ከዛ በላይ ኃላፊነት ሰምቶን ካልሄድን የህዝቡ ሁኔታ በጣም አሳሳቢ ነው። ቢያንስ ባንሰርቀው፣ ቢያንስ ሰዓት ባንቆጥር፣ ቢያንስ እሱ መደብ ላይ የተኛ በሚያፈስ ቤት ውስጥ እየሆነ እኛ ከዛ ያለፈ ነገር ባንፈልግ እና ብናስተባብረው የኢትዮጵያ ህዝብ መምረጥ ብቻ ሳይሆን መስራትም ይችላል።